ውድ የዝግጅታችን ተከታታዮች እንደምን አላችሁ? እንኳን ለጌታችንና ለመድኃኒታችን ለክርስቶስ ኢየሱስ የትንሣኤ በዓል ሁላችሁንም በሰላም አደረሳችሁ። የዚህ ዓመት የትንሣኤ በዓል ልዩ የሆነ የትንሣኤ በዓል ነው። ሕዝበ እስራኤል በግብጽ የመጀመሪያውን ፋሲካ በዓል በየቤታቸው እንዳከበሩት ጊዜ ዛሬ በዓለም ዙሪያ ሁሉ ከቤተሰቡ ጋር ሰው ፋሲካን የሚያደርግበት ጊዜ መሆኑ በአይነቱ ልዩ ነው። ይህንን ሐሳብ በዛሬው ዝግጅታችን በስፋት እንመለከተዋለን። ይህንን ልዩ የፋሲካ ዝግጅታችንን በማስመልከት ድሉ የጌታችን ነው እያልን በዙሪያችን ያለውን ጨለማና መከራ በትንሣኤው ጌታ ድል እንደሚደረግ በማመን እየዘመርን የዛሬውን ዝግጅታችንን በዚህ ዝማሬ እንጀምራለን። ድሉ የጌታችን ነው። ያረገኒ
ኢየሱስ ግላርጎ ያሸነፈኒ ሁሉ አሸንፎ በቅርቡ ደግሞ ከላይ ይመጣል ጠላታችን ባህር ይጣላል ስለዚህ እናዘማለን ገሉ የጌታችን ነው ገሉ እያለ ዘመረ በጠላታችን ላይ ድል ሲያደርግ አሜን ድሉ ሁሉ ጊዜም ቢሆን ያምላካችን ነው እግዚአብሔርን በእውነት እናመሰግናለን ሁላችሁም በየቤታችሁ ሆናችሁ ይህንን ድል አድራጊውን ጌታ ሞት ሊይዘው ያልቻለውን ንጉስ ከፍ ከፍ እንዳደረጋችሁት ተስፋ እናደርጋለን እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል መዝሙረ ዳዊት 127 ቁጥር 1 በድጋሚ ውድ የዝግጅታችን ተከታታዮች እግዚአብሔርን ስለዛሬው ቀን እጅግ አርገን እናመሰግናለን እንግዲህ አስቀድመን በመግቢያችን ላይ ያነበብንላችሁ ቃል ኡነቱን በዚህ ዘመን በጋሃድ እየተመለከተ ነው
እንገኛለን። እነስ ነው እግዚአብሔር እኮ ከተማን ካልጠበቀ ጠባቂ በከንቱ ነው የሚተጋው። ይህም ተብሎ የተጻፈልን ቃል በትክክል በሀብታቸው በስልጣናቸው ባላቸው ነገር ሁሉ የተኩራሩቱን አገራት በሙሉ የሚፈታተና የተፈታተነ ዓለማችንን ከባድ በሆነ ሁኔታ የገጠማት ጉዳይ ነው። ይሄ መጣ በኖርርሽኝም የትኛውንም ድንበራችንን በፈለግነው ቴክኖሎጂ ተጠቅመን ብናስጠብቅ እንኳን ጥሶ ነው የሚገባው። ይህንን ዝግጅት እየተከታተላችሁ ያላችሁትን በመላው ዓለም የምትገኙትን ውድ የዝግጅታችንን ተከታታዮች በሙሉ ያላችሁበትን ከተማና ሰፈር እግዚአብሔር ይጠብቅ። ከክፉ ያድነን ብለን በመልካም ምኞትና ጸሎት የዛሬውን መሰናዷችንን እንጀምራለን። ባለፈው ሳምንት በአሁን ወቅት ዓለማችንን በከበባት ወረርሽኝ ላይ የተለያዩ ሚዲያዎች ከሚያቀርብላችሁ ዘገባና መረጃ በተለየ ሁኔታ የተመለከተውን እይታችን አካፍለናችሁም ነበር። በባለፈው ሳምንት ያቀረብንላችሁ እይታችን ለማስተዋወስ ያህል ስለዚህ ወረርሽኝ ስናስብም ሆነ በጸሎት ወደ አምላካችን ፊት ስንቀርብ አይኖቻችንን ከሌሎች ሰዎች ከሌሎች ህዝቦች አገሮችና ቤተ እምነቶች ኃጢያትና በደል ላይ አንስተን ወደ ራሳችን እንድንመለከት ማሳሰቢያንና ራስን የመመርመሪያ ነጥብን የተመለከትን ሲሆን በሁለተኛ ደረጃ ደግሞ በዚህ ወቅት ከመታዩን አስጨናቂና ፈታኝ ነገሮች ሌላ እየተፈጸሙ ያሉ ሌሎች መልካም ነገሮችም እየተከሰቱ መሆኑን እንደበጎ እይታ ልንመለከተው እንደምንችልም ልናስተዋውሳችሁ እንወዳለን። ዛሬ ደግሞ ቀሪዎቹን ምልከታዎቻችንን እናካፍላችኋለን። እነዚህ ምልከታዎቻችን ስለተዘጉ የማምለኪያ ስፍራዎቻችንና በዚህ አመት ደግሞ የፋሲካን በዓል አከባበራችን በተመለከተ ይሆናል። እነዚህ ምልከታዎች ወደ እናንተ ከመቅረባችን በፊት ግን አንድ ዝማሬ አሁንም ልናቀርብላችሁ እንወዳለን። የዝማሬው መልእክት ዛሬ ካለንበት ሁኔታ ጋራ ስለሄደልን ነው በድጋሚ ወደ እናንተ የምናቀርበው። እንደምታውቁት በአሁን ጊዜ የዓለማችን ተመራማሪዎችና አዋቂዎች የቻሉትን ሁሉ እያደረጉ መፍትሄን አጥተዋል። መፍትሄ የለውም ተብሎ ከሚፈራው የካንሰር ህመም እንኳን የበለጠ ይህ ቫይረስ ዓለማችንን እጅግ አስጨንቋታል። እንደውም ምናልባት እኛ የምንችለውን ሁሉ ሞክረን ጥረን ተክተን እስኪያቅተን አምላካችን እየጠበቀን ይሆን? እስቲ ለማንኛውም ምላሹን ከሚቀጥለው ዝማሬ ታገኙታላችሁ። አሁን ወደ ዝማሬው ገና ልጅ ያለ ዮሴፍ ህልም አለመ የመጨረሻውን እጣውን አወቀ። ከውስጥና ከውጭ ግን ጠላት በዛበት የሚጠሉትና እርሱን የሚያጠፉ መከራው በዛበት ለኔም የተናገረኝ አስቀድሞ ቃል የገባልኝ እስኪ ደርስ ሰዓቱ ጊዜ እጠባበቃለሁ ባርኮቱ ተናግሮኝ እርሱ አይደለም ጌታ ያላለቀ ቢኖር ነው ገና በጊዜው ማድረግ ይችላል የተናገረኝ ይፈጸማል ያንተ ይጀመር የኔ ካላለቀ ስፍራና ቦታው ላንተ ካለቀቀ ባዶ ቀርቻለሁ ስል ያኔ ተገልጠ በድንቅ አሰራር ታስገርመኛለ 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 አስደንቀኛለህ አስደንቀኛለህ
በቤቷም ይበላ ሲያልቅ የሚቀመሰው ያኔ ነው ተላከው ነብዬ እግዚአብሔር ሰው አስቀድመሽ ለኔ ጋግሪልኝ እንጎቻ የቀረው በጓዳሽ ቢሆን ጥቂት ብቻ እንደ ተባለች በረከት ጀመረ የሚያልቅ ሊመስላት የረሃቡ ዘመን እስኪያልቅ እስኪያበቃ አልጎደለባትም ተረፋት ተብቃቃ እኔም ሰስቼ ለበኩትን ለረከም ዘመን የያዝኩትን አንታው ማለቱ ለክፉ አይደል ለኔ ሳይሆን በርሱ መልካም እስካልካት ጨርሶ አይቶ ነገሬን አይተወኝም እርሱ ባዶዬን ነገር ግን ባለኝ በፊቱ ያትረፈርፈዋል ባርቶቱ ያንታ ይጀመርም የኔ ካላለቀ ስፍራና ቦታው አንተ ካለቀቀ ባዶ ቀርቻለሁ ስልያኔ ተገልጠ በድንጋ ስራር ታስገርመኛለ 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 ጎሲ ደማምክ ካና ዘገሊላ ያልታሰበ ነገር ተፈሰተ ሊላ የወይን ጠጁ አልቆ እነሱ ያዘጋጁ እፍረት መጣባቸው ፍጹም ያላሰቡ ግን በሰርጉ ምራት ጀመረ የነሱ ሲያበቃ ባዶ በነበረው ማን ውስጥ ሀሞልኮ ጣፋጩን አመጣው ውሃውን ለውጦ አልቆብናል ወይናችን ሲሉ እንዳያፍሩ ግራ እንዳይጋቡ ተነስቶ ከግብዣ ድግሱ ራመዩ ዳይ በጋኖቹ ውሃውን ወደ ወይን ለወጠው ከጉድ ከፍረት ውስጣ ደናቸው ይህን ካደረገ ይህን ነገር ያሳምረዋል ሰርቶ ታም ያንታይ ጀመርን የኔ ካላለቀ ስፍራና ቦታውን አንተ ካለቀቀ ባዶ ቀርቻለሁ ስልያኔ ተገልጠ በድንጋ ስራር ታስገርመኛለ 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 ታስገርመኛለ
ليتون بمولو بسر عالم تاج من مال تساكام آسان مات مداجو مرابات جون سياتبو ينسو سيابكا بزياكزي يسوس تان فاجون تدقا ودت القوطالو ብሎ አሰዛቸው እጅግ ብዙ አሳን ያዙ ገረማቸው ድሮም ካላለቀ የሰው ከትኩልበት ዳንታ ይጀመረም ከላይ በረከቱ የኔም ችሎታ ድምፄ ሳይቀር አንድም ላይ አስገኝ ባዶ ስቀር ማስበው ከኔው ከፍላይ በጥበብን ያረከም ሳይ ከበገረም መደነቅ ሌላ እልበን ስላረከው ስራ ባንተ የታመነ ንገፋል ከአይ ባርኮት ይትረፈረፋል ያንታይ ጀመርም የኔ ካላለቀ ስፍራና ቦታው ላንተ ካለቀቀ ባዶ ቀርቻለሁ ስልያኔ ተገልጠ በድንጋ ስራር ታስገርመኛለ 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 የሚፈሳሴት እመም ያሰቃያት ፈውሳታ ገኝ ቀረች ብሯን አጫርሷል ተስፋዋ ተሟጦ ብዙ ተንከራታ ያሰበችው ሁሉ ቀረ ሳይሳካ ግን በመጨረሻ ተስፋ ገኘ የኢየሱስ ልብሱን ልትነካ ወሰነ በእምነት ስትዳስስ የልብሱን ጣፊ ይዛ ወዲያው ቆመ ደሟ ኃይል ወጥቶ ከጌታ እዛ ሲያልፍ መፍትሄ ፍለጋ ገንዘብን ስተስር ስለፋ ለካም ፍቴው ሳይገኝ ባይደርቶ እሁ ከሰርፍ ችግር የመስቶ ነገሬን ግን ለጌታ ጥዬ የኔን ዘዬ ሁሉንም ትቼ በእምነት የልብሱን ጫፍ ስነካ ሁሉም ነገር ይኸው ተሳካ ያንታይ ጀመርም የኔ ካላለቀ ስፍራና ቦታው ላንተ ካለቀቀ ባዶ ቀርቻለሁ ስልያኔ ተገልጠ በድንጋ ስራር ታስገርመኛለ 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 ታስገርመኛለ
ታስደንቀኛለ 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 ለዝማሬው እግዚአብሔርን እናመሰግናለን። እውነት ነው። የኛ ሲያበቃ እግዚአብሔር ስራውን ይጀምርና ያስደንቀናል ብለን እናምናለን። እንግዲህ በዚህ አስቸጋሪ የወረርሽኝ ጊዜ እግዚአብሔር ምን እየሰራ ነው? የሚያስበለን እይታ ውስጥ እንድንገባ ያደረገንን እናካፍላችሁ። በዚህ ወቅት እስከዛሬ ሆኖ በማይታወቅ ደረጃ ከተከሰቱት ነገሮች መካከል አንዱ የሃይማኖት ተቋማት በሙሉ በዓለም አቀፍ ደረጃ ለአምልኮ ለጸሎት መዘጋታቸው ነው። በዚህ በአሜሪካን ሀገር የቤተክርስቲያን አምልኮን አንዘጋም ያሉ ቤተምነቶች አልታጡ። አንዳንዶች ባለማወቅ ሊሆን ይችላል ቋሚ ስብሰባቸውን በመቀጠላቸው ምክንያት በቫይረሱ ተጠቂ የሆኑ የአንድ ቤተክርስቲያን አባላት መረጃ በቅርቡ በዜና ማሰራጫ ሳይቀር ተነግሯል። ሌሎች ደግሞ በይበልጥ በካሊፎርኒያ የሚገኝ ቤተክርስቲያን መሪ የሆነው ፓስተር ራድኒ ሃዋርድ የተባለ ሰው ቤተክርስቲያኑ ላምልኮ ባለመዝጋቱና ጭራሽ ተጨባበጡ ተቃቀፉ ያለ በመራራቅ መከላከል ተብሎ የተሰጠውን የከተማይቱን ህግ በመጣሱና ከአባላቱ ውስጥ ብዙዎቹ በዚህ ቫይረስ መያዛቸው በመርመራ በመታወቁ ምክንያት ወደ እስር ቤት ይሄ ፓስተር እንዲገባን በፖሊስ ቁጥጥር ስር ውሏል። ግዜው ስለማይበቃን እንጂ እንደነዚህ አይነት መረጃዎችን ብዙ ባቀበልናችሁ የኛ ትኩረት ግን የቤተክርስቲያንን መዘጋት እንደ ጠላት ውጊያ የተመረከቱት እንዳሉ ሁሉ በሌላም እይታ ይህን ሁኔታ ከቃሉ አንጻር ያዩትም አልጠፉም። ባለፉት ቅርብ ቀናት ውስጥ በአገራችን ባሉት ታላላቅ የሃይማኖት አባቶች መሪነት እና በአገራችን ዋና ከሚባሉት ባለስልጣናት ጋር የተካሄደ አንድ የጸሎት ስርዓት በሚዲያ ተላልፎ ሁላችንም ተመልክተን ነበር። እና እንደተከታተልነው በጸሎቱ ስርዓት ላይ ካቀረቡት የሃይማኖት አባቶች አንዱ የሆኑት የሃይማኖት ተቋማት ደጆቻችንን የተዘጉብን ምክንያቱን ሲገልጡ በየአምልኮ መቅደሶቻችን የሰራናቸው ግፍ ፈጣሪያችንን ስለተጸየፈው ነው በማለት በድፍረት ተናግረውታል። ይህ ንግግራቸው የብዙ ሰዎችን አመለካከት የፈተሸ ሆኖ አልፏል። ወደ ቃሉ ሄደን ስለዚህ ሁኔታ ደግሞ ስናጣራ አንድ እውነት እናገኛለን። ሚልኪያስ ምዕራፍ 1 ቁጥር 10 ላይ በመሰዊያዊ ላይ እሳትን በከንቱ እንዳታቀጣጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ በእናንተ ደስ አይለኝም ቁርባናችሁንም ከጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር ይለናል። እግዚአብሔር ይህንን የተናገረበት ምክንያት በሶፎንያስ ምዕራፍ 1 ቁጥር 9 ላይም በዚያን ቀን በመድረኩ ላይ የሚዘሉትን የጌታቸውን ቤት አመጻና ሽንገላን የሚሞሉትን እቀጣለሁ ይላል። ምክንያቱም አመጻና ሽንገላ በቤቱ ስለተሞላ ነው። የትኛው ቤተ እምነት ነው እርስ በርስ ያልተካሰሰ? የትኛው ቤተ እምነት ነው ደግሞ በገንዘብ ፍቅር ያልተታለለ? ደግሞስ በዝሙት ምክንያት ያልተዋረደ? ህፃናትን በመድፈር ምክንያት ያልተከሰሰ? የሃይማኖት አገልጋይ ከሆኑት ቁጥራቸው የበዛ አይደለም? ይህን ሁሉ በደል መቼ ይሆን በንስሐ ፊቱ የምንወድቅበትና የምንናዘዝበት ዘመን መቼ ነው ብለን እናፍቃለን። መቼስ በአሁኑ ወቅት ሁላችንም ሶሻል ሚዲያ ላይ የሚታዩትን የቤተ እምነቶችን ውርደት አላየሁም አልሰማሁም የሚል ያለ አይመስለኝም። አንዳንዱማ ልክ የቀድሞ ያገራችን በአገራችን ይታይ ነበረውን የፖሊስ ፕሮግራም የምትመለከቱ እስከሚመስላችሁ ድረስ የተታለለና ያታለለ ዜና ሚዲያውን ሞልቶት ትመለከታላችሁ። በርግጥ ሁሉም እውነት ነው ሁሉም ትክክል ነው ብለን 100% ባናረጋግጥም እሳት በሌለበት ጭስ አይታይምና በሁሉም የእምነት ተቋማት በዚህም በአሜሪካንም ሆነ በአገራችን እንዲሁም በመላው ዓለም ጆሮ ለባለቤቱ የሚያስብል ብዙ ግፍና አመጻ ሞልቷል። እኛ ባለንበት ከተማ በአንድ የታወቀ የሬዲዮ ዝግጅት ላይ የቤተክርስቲያን መዘጋትን አስመልክቶ ከባድ ክርክር ተካሂዶ ነበር። አንድ የቤተክርስቲያን መሪ የተናገሩት ግን በጣም
ልቤን ነካው። እኚህ ሰው ያሉት ምን መሰላችሁ? በሬዲዮ ፕሮግራሙ ላይ ቤተክርስቲያን መዘጋት የለባትም ብሎ የሚከራከራቸውን ሰው አንድ ጥያቄ ጠየቁት። እስቲ ወንድሜ ያለፈው ሳምንት የተካፈልክበት ቤተክርስቲያን የተሰበከው ስብከት ከየትኛው መጽሐፍ ቅዱስ ክፍል እንደሆነ ንገረኝ አሉት። ሰውየው መልሶ ቤተክርስቲያን የሚሄደው በአመት አንድ ጊዜ ነው። እሱንም የልጄ ልጅ በገና በዓል ጥቅስ ስለምታነብ እንዳያት ስለምታስገድደኝ ነው ብሎ እርፍ። ታዲያ በዚህ ጊዜ እኚህ ሰው ታዲያ ላንተ እኮ ቤተክርስቲያን ተዘጋች ተከፈተች ምንም ትርጉም የለውም አሉት። እውነት ነው። ለአንዳንዶቻችን የቤተክርስቲያን መከፈትና መዘጋት ጥቅሙ አይታየን ይሆናል። ነገር ግን እግዚአብሔር ያየብን ግፍና አመጻ በቤቱ ስለሞላ ይሆን ደጆች የተዘጉብን? ይህንን በሚገባ እንድንጠይቅ ያስፈልጋል። በትንቢተ ሚልኪያስ ምዕራፍ 1 ቁጥር 8 ላይም እንደዚህ ይላል፣ እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። እንደሚል ምን ያህሎቻችን እያቀረብንለት በነበረው የምስጋናና የአምልኮ መስዋዕት እርግጠኞች ነን? የሚገባውን እየሰጠ ነው ይሆን? ከዚህ በኋላ መከራው አልፎ ቫይረሱም በቁጥጥር ስር ከሆነ በኋላ የተዘጉት የአምልኮ ደጆች ሲከፈቱ በሌላ በታደሰ ማንነት ይሆን የምንገባበት ወይስ በዚሁ በቀደመው ማንነታችን ይሆን? ለመሆኑ አገልጋዮች ይሆንን ምዕመናን ይሆንን ሁላችንም ወደ ኋሊት ተመልሰን ራሳችንን እየመረመርን አገልግሎታችንን እየፈተሽን ይሆን? በጥላቻ ሆነን በተከፈተ ሕንፃ ውስጥ ሄደን ከምናመልክ ጥላቻዎቻችንን ቂማችንን የምንመረምርበት ወቅት ሆኖልን ታርቀን ተዋደን ወደ መቅደሱ ብንገባ አይሻለንም? እውነት ነው። የእግዚአብሔር ምሕረት በስቶልን ይህ አሁን ያለንበት መከራ ከተሻገርን በአዲስ ማንነት ወደ ማምለኪያ ስፍራዎቻችን ልንመለስ ይገባናል። በቀደም ዕለት ከዚህ ከፋሲካ በዓል ጋር አገናኝተን አንድ የሚገርም ግጥጥሞሽ ነግረሽኝ ነበረ። እሱን እንደው ብታካፊያቸው ደስ ይለኛል። እውነት ነው። በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 16 ያለውን እንየውና የአይሁድ ፋሲካም እንደተቃረበ ኢየሱስ ወደ ኢየሩሳሌም ወጣ። በቤተ መቅደሱ አደባባይ ከብቶችን በጎችንና እርግቦችን የሚሸጡ እንዲሁም ተቀምጠው የገንዘብ ምንዛሪ የሚያከናውኑ ሰዎች አገኘ። የገመድ ጅራፍ አበጅቶ በጎችንና ከብቶችን ሁሉ ከቤተ መቅደሱ ግቢ አባረረ። የምንዛሪዎችን ገንዘብ በተነ፣ ጠረጴዛዎቻቸውንም ገለበጠ። እርግብ ሻጮችንም እነዚህን ከዚህ አስወጧቸው፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል። እንግዲህ ጊዜው የፋሲካ በዓል የአይሁድ ፋሲካ በዓል ነበር ይላል። ለካሁን ሰሞኑን እንደምናከብረው የአይሁድ ፋሲካ በዓል ነው። ጌታ ኢየሱስ ወደ መቅደስ ወደ ኢየሩሳሌም ወጣ ይላል። በዚህ ጊዜ ወደዛ አደባባይ ሲወጣ መቅደሱ የነጋዴዎች ቤት ሆኖ ነው ያየው። ግቢው በሙሉ ከብቶች፣ በጎች፣ እርግቦች፣ ገንዘብ ለዋጮች፣ ነጋዴዎች ተጠቅጥቀውበታል። ቤቱ የእግዚአብሔር ቤት ሆኖ ሌሎች መጥተው የራሳቸው ቤት አድርገውታል፣ የንግድ ማዕከል አድርገውታል። ይሄንን ባየ ጊዜ በዚህ በፋሲካ ሰሞን ነው በጣም ውስጡ ተቆጣ። ስለዚህ እነዚህን በሙሉ ነጋዴዎች ጅራፍ አበጅቶ እየገረፈ የሚገርም ነገር እኮ አንድ ባንድ ነው ያስወጣቸው። አንድ ባንድ ይሄ የእናንተ ቤት አይደለም፣ ይሄ የንግድ ቤት አይደለም፣ የእግዚአብሔርን ቤት የራሳቸው ቤት የመነገጃ ቤት አድርገውታል። ስለዚህ ቤቱ የእግዚአብሔር ቤት ይባላል እንጂ የጸሎት ቤት ይባላል እንጂ የነጋዴዎች ቤት አይሆንም ብሎ እየገረፈ ነው ያስወጣቸው። በጣም የገረመኝ ደግሞ ይሄ በአሁን ጊዜ ሀዋላ እንደምንለው ነው፣ ይሄ የምንዛሪ የሚሰሩ እነሱ ሁሉ አልቀሩም እኮ። አንድ በአንድ ያለ የነጋዴ አይነት የራሱን እውቀት ተሸክሞ ይዞ ገብቶ ቤቱን ሌላ ስፍራ ነው ያደረገው። ልክ አሁን ካለንበት ዘመን ጋር እኔ ይገናኝልኛል። ምክንያቱም ጊዜው አሁን የእኛም የፋሲካ ነበረ። ቤቱን እንደዚህ አድርገነዋል። ቤቱን በጣም ነው ያቆሸሽ ነው። ቆየን እኮ ማቆሸሽ ከጀመርን በቃ የተለያየ ንግድ ነው የምናደርግበት። የእግዚአብሔርን ቤት መነገጃ ነው ያደረግ ማትረፊያ ነው ያደረግ ነው። የእግዚአብሔር ቤት ውስጥ ገብቶ የራሱን ነገር ያልሞላ ማን አለ? የእግዚአብሔር ቤት ውስጥ ገብቶ የንግድ ማዕከል ያላደረገው ማን ነው? ምናልባት ጥቂት ይገኝ ይሆናል።
በጣም የሚያሳፍር ነገር ነው እግዚአብሔር ያየ የነበረው። አዎ ምናልባት ግን እዚህ ላይ ለውድ ተመልካቾቻችን ምናልባት ዛሬ ገና ይሄንን ፕሮግራም ለሚያዩ መጽሐፍ ቅዱስን በደንብ ይሄን ታሪክ ለማያውቁ ሰዎች ትንሽ ከስር ለምን ቤቱ ወደ ንግድ ተለወጠ? የጸሎት ቤቱ ወደ ንግድ ለምን ተለወጠ የሚለውን መጽሐፍ ቅዱሳዊ እይታውን ለመስጠት ያክል ምንድነው በዚያን ዘመን የተለያዩ ከብቶችን ከድሃው እርግብ ማቅረብ ከመቻለው ድሃው ጀምሮ በቃ በግ ሙክት ማቅረብ እስከሚችለው ሀብታሙ ድረስ ሁሉም ለመስዋዕት የሚሆን ነገር ይዘው ይቀርባሉ። ካስታወሽ ማርያምና ዮሴፍ ራሱ ያላቸው ነገር ይዘው እንደቀረቡ እንደዛ አይነት ታሪክ ነው። ግን ምንድነው በዛ ዘመን ምን ሆነ? ሰዎች ከሩቅ ቦታ ምክንያቱም አንካሳ ያልሆነውን ቅድም ስታነብልን የነበረው እውር ያልሆነውን በጊዛ እግሩ ያልተጣመመ ጥርሱ ያልተሸረፈ ስለሚባል ይሄን ሁሉ ነገር ሄደው ከሩቅ ከሚገዙ ገበያተኞች ሲጠጉ አሁን መቅደሱ ሞሉት። ስለዚህ እዛ ከነበሩት የመቅደሱ አስተባባሪዎች ጋራ በመሳጠር ጭራሽ ቤተ መቅደሱ ውስጥ እስከ መግባት ድረስ በሚያደርሱ ሁኔታ እዚሁ ትገጃለሽ እዚሁ ታቀርቢያለሽ ለእግዚአብሔር ማለት ነው። ስለዚህ ከሚቀርበው መስዋዕት የበለጠ ያለው ግርግር ይበልጣል። ጌታ ኢየሱስ በፋሲካ በዓል ጊዜ ሲመጣ ሲያይ ነጋዴዎች ቀማኞች ይላል እኮ አይደለም እነዚህ ሁሉ ሞሉት ይላል። ስለዚህ የወንበዴዎች ዋሻ ሆኗል፣ ብዙ ወንብድና የሚሰራበት ሆኗል ማለት ነው። ከመቅደሱ አገልጋዮች ቁጥር በላይ የበዙት ወንበዴዎች በመቅደሱ ውስጥ ያሉ ነጋዴዎችና ሻጮች ናቸው። ስለዚህ ኢየሱስ አሁን ንግዱን እየተቃወመ ሳይሆን ንግዱ የሚካሄድበት ቦታ ላይ ይሄ የጸሎት ቦታ ነው እንጂ የንግድ ቦታ አይደለም ነው። ምናልባት አሁን አንቺ ስትናገሪ አንዳንድ ሰዎች በቤተ ክርስቲያን ዘይት ይሸጣሉ፣ መሐረብ ይሸጣሉ፣ ውሃ ይሸጣሉ፣ እነሱን ነው የጠራረገው ብንል ልባችን ውስጥ ያለው ንግድ ደግሞ ያያል። በልባችን ውስጥ የተቀመደ በቤተ ክርስቲያን ውስጥ ተቀምጠናል። ቅድም እንዳልሽው አንካሳ መስዋዕትን እያቀረብን አምልኳችን እንዴት ነው እናጣራ ተባባልን። ቁጭ ብሎ ሰው የለም፣ በሐሳቡ ሌላ ቦታ ነው ያለው። ስለ ንግዱ ነው የሚያስበው፣ ስለ ህይወት፣ ስለ ምድራዊ ነገር ነው የሚያስበው። መቼ ይሆን እግዚአብሔር በፍጹም ልብ በፍጹም ነፍስ በፍጹም አምላክ በቃ አምሮ ሐሳብ እግዚአብሔር አምላክን ውደድ አምልክ የሚለውን ቃል መቼ ነው የምናደርገው? እያረግን አይደለም። ስለዚህ አይመለከተንም የምንል ቤተ እምነቶች የለንም። እና በጣም ልክስት ነግሪኝ በጣም ነበር የገረመኝ የፋሲካ በዓሉና ኢየሱስ ያደረገው ድርጊትና በዚህ ዘመን ደግሞ የሆነው ነገር የደጆች መዘጋት የሚለውን ጥቂት ስለ ጅራፍ ማበጀቱና ሌላውንም ጨምረሽ ብትነግሪኝ ደስ ይለኛል። እንግዲህ ጊዜው እንደተመሳሰለብን ልክ በአሁን ጊዜ ነው እኛ አሁን ጌታ ኢየሱስ በዚህም ዘመን እኮ ቢኖር እንደዛ ነው የሚያደርገን። አሁን እኮ ኦልሞስት ገርፎ እንዳስወጣን ነው የሚቆጠረው። ምክንያቱም በዚህ ማንነታችን እንድንቀጥል አልፈለገም። መቅደሱ የጸሎት ቤት የቅዱሳን ቤት የእግዚአብሔር ቤት ነው እንጂ እንደዚህ አይነት ንግድ ልባችን ውስጥ ሸር፣ ተንኮል፣ ክፋት ደግሞ እግዚአብሔር የማይወደውና የሚጠላቸው የሚጸየፋቸውን ነገሮች ይዘን ጎስጉሰነዋል፣ በቃ ሞልተንበታል። ስለዚህ ይሄ ነገር እንዲቀጥል ስላልፈለገ አሁንም አበጅቶ እንዳስወጣን ነው የሚመስለኝ። እነሱን እኮ በሙሉ አስወጣቸው፣ ገለበጠባቸው ይላል። የተረፈ ነገር ለራሳቸውም እንዳይሆን ገንዘቡን ጣለው፣ በቃ በሙሉ ዘረጋገፈው። ይሄ የእግዚአብሔር ቤት ነው ብሎ ቅዱስ ቦታ ስለሆነ ቅዱስ የሆነውን ነገር ገለጠላቸው። ከዛ ጊዜ በፊት ደግሞ ኢየሱስን በዚህ ባህሪው አናቀው። በምድር ላይ ድሆችን ሲረዳ ሲሰድቡት ዝም ሲል ማለት በቃ በጣም ሀምብል የሆነ ጌታ ሆኖ ነው። ግን አሁን በዚህ ጊዜ የቤት ቅንዓት ይበላኛል የሚለው ቃል እንዲፈጸም በዛ ማንነት እንግዲህ ኢየሱስ በምድር ላይ በተለየ መንገድ ተገለጠ ከምንላቸው ደብረ ዘይት ላይ በፀሐይ ከተገለጠበት ሁኔታ ይሄ ደግሞ በጣም የሚገርመው በቁጣ የተገለጠው በዚህ ምዕራፍ ላይ ነው። እና እግዚአብሔር እንግዲህ ዛሬም በቤታችሁ ሆናችሁ ይህንን ውስጣችሁ ያለውን ነገር አጽዱ፣ አለበለዚያ ቤቴን እኔ ለእናንተ አልሰጥም ያለን ነው የሚመስለው። ምክንያቱም ቤታችን ገብተን መታጠብ፣ ቤታችን ገብተን በክርስቶስ ደም መንጻት ለእኛ አይደለም እንደ ሞተው። ይህን ሰሞን ህማማቱን ስናስብ ማንኝ እኔ ኃጢአተኛነቴን ተሞልቼ በእሱ መቅደስ ውስጥ በድፍረት የምቆመው ሳልናዘዝ የምቆመው? ኑዛዜ እኮ ኃጢአትን መናዘዝ እኮ እንደ ትልቅ እፍረት የተቆጠረበት ጊዜ ነው። መጥቶ እየገለባበጠው ነው። አሁን ቤቴ ውስጥ እንዲህ ነገር እንድታደርገው አልፈልግም እያለ እያባረረን ያለው ለዚህ ነው፣ ስለደፈር ነው እና ይህንን ድፍረታችንን ሊያስጥለን ስለፈለገ ዛሬም አይናችን ተከፍቶ ብናይ እና በፊቱ ንስሐ ብንገባ ቤትህን ስላቆሸሽን፣ ቤትህን ስላረከስን፣ ቤትህን የንግድ ቤት ስላረግ ነው፣ ቤትህን የክፋት ቤት ስላረግ ነው፣ ተጣልቶ
የማይገባ ስራ ሰርቶ መድረኩ ላይ በደፍረት የማይቆም ሰው በጣም እድለኛ ሰው በጣም ትላንቲውን ዛሬ አንድ ቴክስት ደረሰኝ ከማቃቸው ሰዎችና ምን ይላል ጽሑፉ በቁም ሳጥኔ ውስጥ ያሉ ጫማዎች ሞተ እንደሄ ሰውዬ ይያሉኝ ነው ማለት አርጌው ስለማላቅ ከዛ ሲል በኋላ ያንን ላንድ ለሌላ ሰው ፎርዋርድ ሳረግለት እሱ ምን አለ አይ ነጠላ ጫማዎቻችን ደግሞ ይሄ ሰውዬ ከስራ ተባረረ ወይ ይላሉ ለምንድን ነው ምሳሌ ያመጣው በየቤተ ክርስቲያኖቻችን ያሉ ማይክሮፎኖች ምን ይያሉን ይሆን ኡፍ ተገላገልን ይሉ ይሆን እንደው ለማይሆን ክብር እየተጮህብን ነበር አሁን አረፈን ይሉ ይሆን ወይ በእውነት እግዚአብሔር በቤት ውስጥ ይሰጥ የነበረው ነገር ቢወደው ይሄ ነገር ይሆናል ወይ ስለዚህ ኢየሱስ በከገመድ ጅራፍን አበጅቶ እንዳስወጣ ይህ ቫይረስ ገርፎ ማባረሪያ ይሆን ወይ የሚለው ነገር እናስበው ነው አዎ ምክንያቱም መቅደሱን ከመድፈራችን የተነሳ ተነሳ አዎ መድረኩ እንዲህ አይደለም እኮ የሚቆምበት ተንቀጥቅጠው እኮ በእግዚአብሔር ፊት የሚያከብሩበትን ቦታ እኛ ይዝላይ ቤት አደረግነው የሆነ መጠጥ ቤት አደረግነው ሰው እኮ የሚያፈርበት ቦታ ሆኗል ቤተክርስቲያን ስለዚህ ይሄንን ደግሞ የሚያደርጉት ንቀጣለው ይላል እግዚአብሔር እየቀጣን ያለነውና በእግዚአብሔር ፊት እንዴት እንደሚቆም እግዚአብሔር እንዴት እንደሚከበር የሱን ፍርሃት እንደገና መማር ያለብን ይመስለኛል ለአገልግሎቱ መድረኩ ላይ ከመውጣታችን በፊት እግዚአብሔርን እንዴት ነው የምናመልከው በእግዚአብሔር ፊት እንዴት ነው የምንቆመው የሚለውን እንደገና ሀብለን ወደ ኋላ ተመልሰን መማር አለበት ካለብለዛ ብዙ ሰው ወደ አገልግሎትና ወደ መድረኩ ሲሮጥ የባሰ ፍርድ ነው የሚያገኘው ይሄ ያስፈራኛል እውነት ነው እንግዲህ ውድ የዝግጅታችን ተከታታዮች ምናልባት ይሄንን ነገር سنናገር ኢትዮጵያ ውስጥ ያለውን ነገር ብቻ እየተመለከተን የምንናገር ሊመስላችሁ ይችላል አይደለም ባለፈው አመት በዚህ በአሜሪካን ሀገር ብቻ ቁጥራቸው ከ6 የማያንሱ ታላላቅ የሚባሉ ሰባኪዎች በጣም በከባድ ቅሌት የተያዙበት አንዳንዶቹ ካገልግሎታቸው የተባረሩበት አመት ነበር አንዳንዶቹ የተገኙት በዝሙት ጋር በተገናኘ ነገር ነው አንዳንዶቹ የተባረሩት በቤተ ክርስቲያን ታላላቅ መሪዎች ናቸው ነገር ግን በድብቅ አንደርግራውንድ በሆነ ቤት ውስጥ ቁማር ትልልቅ በብዙ ሚሊዮን የሚቆጠር ገንዘብን ቁማር ሲጫወቱ የተያዙ ናቸው እና ስትመለከቱት ዓለም አቀፍ የሆነ ነገር ነው እንጂ አንድ ኢትዮጵያን ብቻ እግዚአብሔር ሊቀጣ ያመጣው ነገር እንዳይመስልን ስለዚህ በመላው ዓለም እግዚአብሔር በሁሉም ቤተ እምነት ውስጥ ያየው ነገር አለ ስለዚህ በእውነት ይህ የትንሳኤ ጊዜ መመለስ ይሆንልን አሜን ስንመለስ እግዚአብሔር በእውነት በትልቅ ተሐድሶ የሚመልሰን ነገር እንዲሆን ያስፈልጋል ምናልባት ከዚህ በኋላ አንድ ዝማሬ ብናቀርብላችሁ ደስ ይለናል ሁላችንም ራሳችንን እኛም ራሳችንን እንድንፈትሽ ምክንያቱም ራእይ ምዕራፍ 2 ቁጥር 4 ላይ ዳሩ ግን የምነቅፍብህ ነገር አለኝ የቀድሞ ፍቅርህን ትተሃልና እንደሚል እግዚአብሔር ወደ ቀድሞ ትትናችን እንዲመለስ ምን ይሆን የታው ነው እስቲ አሁን ሁላችንም በየቤታችን ሆነን ይህንን እንድናስብ ነው ይሄ ጊዜ የተሰጠንና በተደጋጋሚ የመጣን በዚህ መስኮት የምንነግራችሁ ይህንን ነው ራሳችንን እንድንፈትሽ ራሳችንን እንድናይ ስለዚህ እግዚአብሔር የታድሶ እንዲያድርግልን በዚህ ዝማሬ እግዚአብሔር እንማጠነዋለን ወደ ቀድሞ ይወጥ
አቤት ውድቀት
መልሰኝ ወደ ቀድሞ ህይወቴ መልሰኝ ወደ ዳንኩበት ቀን መልሰኝ ወደ መልሰኝ ወደ ቀድሞ ህይወቴ መልሰኝ ወደ ዳንኩበት ቀን መልሰኝ ወደ ቀድሞ ዝማሬው እግዚአብሔርን እናመሰግናለን እኛንም እናንተንም ወደ ቀድሞ ትሁት ወደ ነበረው ማንነታችን ይመልሰን በዛሬው ዝግጅታችን ብዙ ነገሮች እንደተጠቀማችሁ ተስፋ እናደርጋለን
እግዚአብሔር በእያላችሁበት ያስተማራችሁ የተናገራችሁ ስለሆነ እኛንም እግዚአብሔር እዚህ ሆነን سنዘምር سنአመልክ ለእናንተም سنአስተላልፍ ብዙ ነገር እግዚአብሔር የተናገረን ነው እግዚአብሔር እናመሰግናለን። በመጨረሻ ጸሎት አድርገን ይህንን ዝግጅታችንን እንጨርሳለን። በልባችን ውስጥ እንደሚሰማን እና ባለቤቴ እንጸልያለን በእያላችሁበት ይህንን ጸሎት ከኛ ጋር አሳልፉ። እግዚአብሔር አምላክ ሆይ ስለተናገርከን ስላስተማርከንና ምክርህን ወደኛ ስለላክልን በተለያየ መንገድ እናመሰግናለን። አሜን። እግዚአብሔር ሆይ ደሞ ይህንን ቃል ሰምተን ወደ ተግባራዊ ህይወት ውስጥ መግባት የምንችልበት ጸጋን አብዛልን። አይናችን እንዲከፈት ማስተዋል እንድናገኝ በደለኛነታችን እንዲሰማን የድፍረት ኃጢአታችንን እንድናቆም በአንተ ፊት የደፈርንበት ልብ እንዲቀየርልን ሌላ ልብ እንዲሰጠን ሌላ አመለካከት እንዲሰጠን ሌላ መረዳት እንዲሰጠን እንጠይቃለን። አንተ የምትጠላውን እንድንጠላ አንተ የምትወደውን እንድንወድ አንተ በምትጸየፍበት ቦታ እንዳንገኝ ከሰማን በኋላ ይሄን ደሞ እንዳንሳሳት ተመልሰን እዛ ቦታ እንዳንገኝ በጸጋህ እንድትረዳን እንጠይቃለን። አሜን። እግዚአብሔር አምላክ ሆይ አንተ ቤትህን ልትቀድስ ተነስተሃል እኛንም ደሞ አትለፈን ቀድሰን እግዚአብሔር ሆይ ባህሪያችንን አስተሳሰባችንን ልቦናችንን ፍላጎታችንን ስሜታችንን ለርስ በርስ ያለን ማንነታችንን ሁሉ ቀድስልን። አሜን። ክፋትን ከልባችን አስወግድልን። አሜን። ክፉ በልባችን አይንገስ። አሜን። ክፉ በአእምሯችን አያስብ። አሜን። ክፉ በአንደበታችን አያውራ። ሌላ መንፈስ ይደረግልን እግዚአብሔር ሆይ ከመያስተን ነገር አድነን ከክፉ አድነን። አሜን። ከማናስተውለው ወደ ውድቀት ከመጎትተን አድነን። አሜን። ያወቅን መስሎን ወደ ውድቀት ከመጥለን አድነን። አሜን። ቅዱሳን መስለን በረከሰ አካሄድ በአንተ መድረክ ከመቆምም አድነን። አንተ የምትጠላውን ሁሉ በመጥራት ቀሪ ዘመናችንን የተባረከ አድርግልን። ከዚህ ደግሞ ከሚያስጸይፍና ጌታ ሆይ አማማቱ ክፉ ከሆነ ከቀሳፊ ህዝብህን አድን። እግዚአብሔር አምላክ ሆይ ህዝብህን ወደ አንተ መልስ። ህዝብ ቢሞት ምንም ጥቅም የለውም። ነገር ግን ወደ ንስሐ እንዲመጣ ለና የንስሐ መንፈስ አፍሰሰልን። እያንዳንዳችንን በስምህ እንድትቀድሰን እንለምናለን። ስለሰማህን እናመሰግናለን በጌታ በክርስቶስ ኢየሱስ ስም አሜን። እግዚአብሔር ሆይ እንጸልያለን በዚህ ሰዓት ደግሞ ይህ ወቅት የትንሳኤ የፋሲካ ጊዜ በመሆኑ ጌታ ሆይ በአለም ዙሪያ ላለን ልጆች ሁሉ ትንሳኤ እንዲሆንልን እንጸልያለን። ከሞትንበት ነገር የምንነሳበት ከተኛንበት ነገር የምንነቃበት ከመቃብራችን የምናመልጥበት ዘመን እንዲሆንልን እንጸልያለን። ቤተክርስቲያንን በትንሳኤህ እንድታስነሳ አገልጋዮችህን በትንሳኤህ እንድታስነሳ ምእመናንህን ጌታ ሆይ በትንሳኤህ እንድታስነሳ እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም የሞተብን ነገር በሙሉ በትንሳኤህ እንዲነሳ እንለምንሃለን። በቤተሰብ ውስጥ የጠፋ ፍቅር እንደገና ዳግም ይነሳ። በአገልጋዮች መካከል ያለ ድካም እንደገና በትንሳኤህ ይነሳ። የትንሳኤህ አምላክነህና በመንፈስ ቅዱስ ኃይል እያንዳንዳችን እንድትቀሰቅሰን ይህ ዘመን የእውነተኛ ትንሳኤ እንዲሆንልን ከበዓል ያለፈ ከመብል ከመጠጥ ያለፈ እንዲሆን እንለምንሃለን። እግዚአብሔር ሆይ ስለነበረን ጊዜ ተመስገን። ይህንን በቃል በሰሙ ሁሉ ላይ ጌታ ሆይ ሕይወት እንዲዘራባቸው እንጸልያለን። ስለነበረን ጊዜ ተመስገን በኢየሱስ ስም አሜን። እንግዲህ ውድ ዝግጅታችን ተከታታዮች እስካሁን ከኛ ጋር ስለነበራችሁ እግዚአብሔር ይባርካችሁ። እግዚአብሔር ቢፈቅድና ብንኖር ደግሞ በሚቀጥለው ሳምንት በሌላ ዝግጅት እንመጣለን። ጌታ እኛንም እናንተንም በእያለንበት በምህረቱ ይሸፍነን። መልካም ሳምንት። ገሉኛና ለዘላለም አመሰግናለሁ።